توفيقو استداول يدرسوا እኛ እኮ የሪከቨሪውን ያለው የሪከቨሪውን የቀረበው አንድ መጥቷል እኮ አንድ እኮ መጥቶ በራፍ ላይ ቆሟል። የሪከቨሪ አለ የኛን ያለው የሪከቨሪ ያለው ተመጥቶ እንደሆነ አሁን መጥቷል። ተርባለ ግን ዋዳ ተጣጣች እንደና ባለበት ነበር የቆመው። ብዙ መኪኖች ስላሉ ዙሪያው ለጭናታ በመኪናው ልጭናው ነው ወደዛ ማውረድ ይችላል። ችግር የለም። አሁን አውጥቶ መደርደር ነው የሚሻለው። እዚህ ጋር ኮንዲደር እንትኑን ወደዚህ አውርድ ያሳልፍና መኪናውን ሳባው ሊያወርዱት ነው። መስፍኔ